እንዲህ ሲል መከረኝ ተማር ልጄ ወገን ዘመድ የለኝ ሀብት የለኝም። ሰላም ጤና ይስጥልኝ ነው ደርቤ ነኝ። በባለፈው ቪዲዮአችን ስለ ፐርሰንቴጅ ነበር ያጠናነው። በአሁኑ ቪዲዮአችን ደግሞ 3.3 ገባን። አፕሊኬሽን ኦፍ ፐርሰንቴጅ ኢን ካልኩሌሽን እንዴት አድርገን ነው ፐርሰንቴጅን አፕላይ የምናደርገው ነው ኢን ሪል ላይፍ ፕሮብለምስ። ኦኬ እና በአሁኑ ቪዲዮ የምንመለከተው ስለ ፐርሰንቴጅ ኢንክሪዝ ዲክሪዝ እናያለን። ስለ ፕሮፊት ኤንድ ሎስ ላይ ኦኬ ፐርሰንቴጅ ፕሮፊት ፐርሰንቴጅ ሎስ እና ምንድን ናቸው የሚለውን እነሱ እናያለን። እና ደግሞ ስለ ሲምፕል ኢንተረስት ስለዚህ ፐርሰንቴጅ ኢንክሪዝ አለ እና አንድ ቁጥር አሁን ለምሳሌ ኳንቲቲ ኢንክሪዝስ ፍሮም እዚህ ጋር ነው ያሉት ኤ ላይ እና ኳንቲቲ ኢንክሪዝስ ፍሮም 400 to 600 ተባለ። ኦኬ አንድ ቁጥር ከ400 ዘሎ 600 ገባ። ይሄ በምን ያህል ፐርሰንቴጅ ነው የጨመረው ነው ቤዚካሊ። ይሄንን በፐርሰንት እንዴት አሁን ትክክል ነው የምናውቀው አለ። አሁን ከ400 ተነስቶ 600 ከገባ በ200 ጨመረ እንላለን። ኦኬ ለምን 400 ሲደመር 200 600 ስለሆነ። ግን በፐርሰንቴጅ ይሄን ቁጥር እንዴት አድርገን ነው የምናስቀምጠው? what percent of 400 is 200 የሚለውን ነው። ይሄ ነው እንግዲህ የፐርሰንቴጅ ኢንክሪዝ ፎርሙላ። ኦኬ percentage increase is equals to the actual change divided by the original quantity ሲባዛ በ100%። አክቹዋል ቼንጅ የምንለው አሁን እዚህ ጋር ቀደም እንዳየነው ከ400 ተነስቶ 600 ስለገባ በ200 ጨመረ ማለት ነው። ይሄ ነው አክቹዋል ቼንጅ። 200 አክቹዋል ቼንጅ ነው። ኦሪጂናል ኳንቲቲው ደግሞ 400 ነበር። ኦኬ ከመጨመሩ በፊት የነበረው ቁጥር ኦሪጂናል ኳንቲቲ ነው። እስቲ now እቺን ኤግዛምፕል 22 እንሞክር። at the beginning of the year Aster had birr 240 in her savings. At the end of the year she had managed to increase her savings to birr 324. calculate the percentage increase in her savings. okay ከዛ ያጠራቀመችው አመቱ ሲጀምር 240 ብር ነበረ አስቴር። ከዛ ልክ አመቱ ሲያልቅ 324 ብር ሆነ። calculate the percentage increase in her savings. percentage increase ስንት ነው ነው? percentage increase is equals to actual change divided by original quantity times 100%. actual change ስንት ነው? actual change አመቱ ሲያልቅ 324 ብር ነበራት። አመቱ ሲጀምር 240 ብር ነው ያላት የነበራት። ኦኬ አመቱ ሲጀምር 240 ብር ነበራት። ልክ አመቱ ሲያልቅ 320 ብር አጠራቀመች። ከዛ በምን ያህል ጨመረ የሚለው 324 ሲቀነስ 240 ማለት ነው። ሲካፈል ኦሪጂናል ኳንቲቲው ስንት ነበር? መጀመሪያ አመቱ ሲጀምር የነበራት 240 ብር ነው። ከዛ 240 ጽፋለሁ ሲባዛ በ100% ማለት ነው። 324 ሲቀነስ 240 ስንት ነበር? 84 ሲካፈል ለ240 ሲባዛ በ100% ማለት ነው። እቺ 0 በ0 ትጣፋለች። 840 ሲካፈል ለ24% ሆነ ማለት ነው። 840 ሲካፈል ለ24 ስንት ነበር? ለዛ 840 ሲካፈል ለ24 35 ስለሆነ 35% ይሆናል ማለት ነው። ለዛ ፐርሰንቴጅ ኢንክሪዙ ከስንት ሆነ ማለት ነው? ያጠራቀመችው በ35% ጨመረ። ከ240 ተነስቶ 324 ገባ ማለት ነው። አሁን ደግሞ ምን ጋር እንግባ? percentage decrease ጋር እንግባ። reduction in numbers or prices are often expressed by using percentage. To decrease a quantity by given percentage, first find the percentage of the quantity and then subtract it from the original quantity. ይሄ ነው ፎርሙላው። percentage decrease ማለት actual change divided by original quantity times 100%. See example 24 እንሞክር. The number of students fail in chemistry test decreased from 15 to 1. What is the percentage decrease? እና በኬሚስትሪ ፈተና የወደቁት ተማሪዎች 15 ነበረ ወደ 10 ቀነሰ እና percentage decrease ምን ያህል ነው ነው? እንግዲህ percentage decrease is equals to actual change divided by original quantity ሲባዛ በ100%. actual change ስንት ነው? ከ15 ወደ 10 ነው የመጣው። ለዛ ከ15 እና ከ10 መካከል ያለው ጋፕ ወይም 15 ቀነስ 10 ስንት ነው? 5 ነው ማለት ነው። ሲካፈል ኦሪጂናል ኳንቲቲው ስንት ነበር? መጀመሪያ ላይ የነበሩት ተማሪዎች ስንት ተማሪዎች ነበር የወደቁት? 15 ተማሪዎች ነበር የወደቁት። ከዛ እሱን በ100% ማባዛት ነው ማለት ነው በአጠቃላይ። ከዛ በ5 1 በ5 3 ከዛ 100/3% ማለት ነው። 100/3 እንደምናውቀው ያው 33.333 እያለ ይሄዳል ፐርሰንት። ወይም ደግሞ ከፈለግን 33 1/3% ብለን ልናስቀምጠው እንችላለን። ቫት ላይ እንዴት ነው የምንጠቀመው ነው? ይሄ የፐርሰንቴጅ እውቀታችንን እንዴት ቫታችንን ካልኩሌት ለማድረግ እንጠቀምበታለን። ቫት or value added tax is a tax imposed by the government on sales of some goods and services. Not to apply VAT, you add 15% extra onto the original cost. Okay, the price of a machine is 3000 ብር plus 15% VAT. how much is the VAT? ማሽኑ ዋጋ 3000 ብር ነው። ከዛ 3000 ብሩ ተጨማሪ ደግሞ 15% VAT እንከፍላለን። ከዛ how much is the VAT? ቫቱ ስንት ነው ነው የምንከፍለው? ወል 3000 ብር ነበር። የ3000 ብር 15% መፈለግ ነው። ቫቱን ካልኩሌት ለማድረግ ቀላል ነው። 20 በ20 ይጣፋል።
ስንት መጣ ማለት ነው? 30 ሲባዛ በ15 ማለት ነው። ከዛ 450 ብር ነው ማለት ነው። 450 ብር ቫት እንከፍላለን። ለዛ በአጠቃላይ ቫቱ እውነት ነው 450 ብር ነው። ግን በአጠቃላይ የምንከፍለው 3000 ብር የእቃውን እንከፍላለን። 450 ብር ደግሞ ቫቱ በአጠቃላይ ሲደመር 3450 ብር እንከፍላለን ማለት ነው። ኤክሰርሳይዝ 3 እንሞክር። አንደኛ የማን ባይስ ዋሽንግ ማሽን whose price VAT value added tax is 175 ብር። ቫቱ 175 ብር ነው። its VAT is charged at 15%. how much did the man actually pay? እሺ ሰውየው ምንድነው የገዛው? ዋሽንግ ማሽን ነው የገዛው። የእቃ ማጠቢያ የልብስ ማጠቢያ እና ያ ልብስ ማጠቢያ እንግዲህ ዋጋው ኤክስ እንበለው። ኦኬ let x be the price of the washing machine before VAT is added. ቫቱ ሳይጨመር ለዋሽንግ ማሽኑ ለእቃው ለልብስ ማጠቢያ የሚከፍለው ገንዘብ ኤክስ እንበለው ስለማናውቀው። አሁን ግን ኤክስ አናውቅም፣ ግን ቫቱ ግን ስንት እንደከፈለ እናውቃለን። 175 ብር ነው። ቫት ደግሞ 15% ስለሆነ it's VAT is charged at 15% ይላል። ለዛ ኤክስ የኤክስ 15% ስንት ነው? 175 ብር ነው ማለት ነው። 175 ብር ነው ለቫት የከፈለው። ለዛ this implies that x is equals to 100 over 15 times 175. this implies that x is equals to 15 ሲካፈል በ5 3 ይመጣል። 100 ሲካፈል በ5 20 ይመጣል። 175 ሲባዛ በ2 350 10 3500 ሲካፈል ለ3 ለዛ ስንት ማለት ነው? x is equals to 1166.6 repeating ማለት ነው። ይሄ ማለት 1166 and 2.2 በሚክስድ ፍራክሽን ስንጽፈው ለዛ ኦኬ ብር ስለሆነ ምን እናደርጋለን? ሪፒቲንግ የምንለው ነገር የለም። ዛስ ኤክስን ምን እንላታለን? 1166 ብር ከ67 ሳንቲም እንለዋለን ማለት ነው። ገንዘብ ነው። ጥያቄው ግን ምንድነው የሚለው? how much did the man actually pay ነው። ስንት ብር ነው የከፈለው ነው። ይሄ የማሽን ማሽኑ ዋጋ አለ። ዋሽንግ ማሽኑ ዋጋ ላይ ቫቱን እንደምረዋለን። ለዛ 1166 ብር ከ67 ሳንቲም ሲደመር ቫቱ ስንት ነበር? 175 ብር ነው። በአጠቃላይ ስንት ነው ይሄ? 1341 ብር ከ67 ሳንቲም ሰውየው ይከፍላል ማለት ነው ከቫቱ ተጨምሮ። ሁለተኛ እንሞክር። 20% of the article is damaged and thrown away and only 20 kg is left. Find its original weight. ይሄ ነው እንግዲህ ሁለተኛ ጥያቄ። የአርቲክል የሚለው የሆነ እቃ ሊሆን ይችላል። ኦኬ ኬሚካል ሊሆን ይችላል ወይ ስንዴ ሊሆን ይችላል፣ አናውቅም። 20% ግን ተበላሸ። ከዛ ከተበላሸ በኋላ 20% ከጣልነው በኋላ 20 ኪሎ ግራም ብቻ ቀረ። only 20 ኪሎ ግራም is left። ለዛ ጥያቄው find its original weight ነው። now let x denote the original weight of the article. ኦኬ እና እዚህ ጋር ማስተዋል ያለብን ነገር ምንድነው? 20% 20% of an article is damaged and thrown away ነው። ኦኬ ለዛ 20% ስለተበላሸ ጣላው እና ከጣልነው በኋላ 20 ኪሎ ግራም is left 20 ኪሎ ግራም ብቻ ቀረ። ለዛ 20% ከጣልነው 80% ነው እኛ እጅ ጋር ያለው ማለት ነው። ለዛ እቺ 20 ኪሎ ግራም የምንላት እቺ 20 ኪሎ ግራም it is the 80% ማለት ነው። it is the 80% of the original weight. የx 80% የx 80% times x is equals to ስንት ነው ማለት ነው? 20 ኪሎ ግራምስ ነው ማለት ነው። this implies that x is equals to 100 over 80 times 20 ኪሎ ግራምስ ማለት ነው። 0 በ0 እናጣፋለን። በ2 1 በ2 4 በ4 ሲካፈል 4 1 4 100 ሲካፈል 4 25 this implies that x is equals to 25 ኪሎግራምስ ማለት ነው። ለዛ x ከመበላሸቱ በፊት የነበረው ኪሎግራም ስለሆነ 25 ኪሎግራም ነበር። 5 ኪሎግራም ወይም 20% ተበላሸ። ከዛ ማን ቀረ? 20 ኪሎግራም ቀረ ማለት ነው። አሁን የኤክስን 20% ብንፈልግ 5 ኪሎግራም ነው የሚሰጠን። እሺ አራተኛን እንሞክር። last year አበበ salary was ብር 500 ብር if he gets a 10% increment this year what is his present salary? ኦኬ የአበበ የባለፈው አመት ደሞዝ 500 ብር ነበር። ከዛ በአሁኑ አመት 10% ተጨመረለት። ለዛ የአሁኑ አመት ደሞዙ ስንት ብር ነው ነው? የባለፈው አመት ደሞዙ 500 ብር ነበር። ጭማሪው ስንት ብር ነው? 10%። የ10% ጭማሪ ነው። 10% ማለት 10 over 100 ነው። 20 በ20 ይጣፋል። 5 ሲባዛ በ10 50 ብር ማለት ነው። ለዛ የ50 ብር ጭማሪ ነው የተጨመረለት ማለት ነው። ለዛ የባለፈው አመት ደሞዙ ስንት ነበር? 500 ብር ነበረ። ኦኬ የ500 ብር ነበር የባለፈው። ከዛ በአሁኑ አመት ደግሞ 50 ብር ተጨመረለት። ለዛ በአጠቃላይ ስንት ብር ነው ማለት ነው? የአሁኑ አመት ደሞዝ 550 ብር ነው ማለት ነው። አሁን 3.3.1 ገባን። calculating profit and loss as a percentage። ያው ፕሮፊት ማለት ትርፍ ማለት ነው። ሎስ ደግሞ ማለት ኪሳራ ማለት ነው። when goods
are bought for a sum of money and sold on a different price, there is a gain or loss on the transaction according to the selling price, which is more or less than the cost price. Okay, cost price የምንለው እኛ እቃውን የገዛንበት ዋጋ ነው። ሴሊንግ ፕራይስ ደግሞ የምንለው እኛ እቃውን የምንሸጥበት ዋጋ ነው። እዚህ ጋር ኮስት ፕራይሳችን ብሎ እቃውን የገዛንበት ዋጋ ይሄ ቢሆን ኦኬ ስንት ብር እንደሆነ አናውቅም። 50 ብር ገዝተን ሊሆን ይችላል፣ 500 ብር ገዝተን ሊሆን ይችላል፣ 1 ሚሊዮን ብር ገዝተን ሊሆን ይችላል። ከዛ እኛ ስንሸጠው ደግሞ ከኮስት ፕራይሱ ከፍ ብለን ከሸጥነው አተረፍን ማለት ነው። ኦኬ ዲስ ኢዝ ፕሮፊት። ይሄ እንዳለ የምናየው ፕሮፊት ነው። አሁን በ500 ብር ገዝተን በ600 ብር ከሸጥነው 100 ብር ትርፍ አገኘን ማለት ነው። ሴሊንግ ፕራይሳችን ደግሞ ከኮስት ፕራይሳችን ሊያንስ ይችላል። ኦኬ ሴሊንግ ፕራይሳችን ደግሞ ከኮስት ፕራይሳችን ካነሰ መጥፎ ነው። ለምን? ኪሳራ ነው ማለት ነው። ሎስ። ይሄ ነው እንግዲህ ሎስ የምንለው እና profit is made when the selling price is greater than the cost price. The amount of profit is the difference between the selling price and the cost price. Profit is equal to selling price minus cost price. To find the profit in percentage, we divide the amount of profit by the cost price and multiply by 100%. Okay. the profit to selling price ሲቀነስ cost price profit percentage profit ካልኩሌት ለማድረግ የግድ profit መኖር አለበት። ኦኬ መጀመሪያ ከዛ profit ካገኘን በኋላ selling price minus cost price እናገኛለን። ከዛ በኮስት ፕራይሱን እናካፍለዋለን። እሱም በ100% ማባዛት ነው። ምንም አዲስ ነገር የለውም። ሎስ ደግሞ የምንለው loss is made when the cost price እኛ የገዛንበት ዋጋ is greater than the selling price. እኛ ከምንሸጥበት ዋጋ the loss is the difference between the cost price and the selling price. Loss is equals to the cost price minus the selling price. Okay, so to find the loss in percentage loss, you divide the amount of loss by the cost price and multiply by 100%. Okay, በስንት ብር እናካሰረን መጀመሪያ እናወጣለን። cost price minus selling price divided by cost price ሲባዛ በ100% እና cost priceን ስንጽፍ በአጭሩ CP ብለን እንጽፈዋለን። selling price ስንጽፍ SP ብለን እንጽፈዋለን። example 26 a shopkeeper buys a jacket for ብር 500 ብር and gives it a clean and then sells it for ብር 640. what is the percentage profit? ለዛ የሱቁ ባለቤት እንግዲህ ጃኬቱን የገዛው በ500 ብር ነው። ከዛ በስንት ብር ሸጠው? በ640 ብር ሸጠው ማለት ነው። ከዛ ጃኬቱን የገዛበት ዋጋ ኮስት ፕራይሱ ሲፒዩ ስንት ነው? 500 ብር ነው። ሴሊንግ ፕራይስ 640 ብር። ከዛ ፐርሰንቴጅ ፕሮፊቱ ስንት ነው ነው? well percentage profit equals to selling price minus cost price over cost price times 100%. ከዛ ሴሊንግ ፕራይሱ ስንት ነው? 640 ሲቀነስ ኮስት ፕራይስ ሲፒ 500 ብር ሲካፈል ኮስት ፕራይስ 500 ብር ሲባዛ በ100%። ይሄ ስንት ነው? 540 ሲቀነስ 640 ሲቀነስ 500 140 ሲካፈል በ500 ሲባዛ በ100%። 20 በ20 ይጣፋል። 140 ሲካፈል በ5% ማለት ነው 28%። እዛ 28% ነው ማለት ነው ያተረፈው። example 27 a damaged carpet which costs per 180 when new is sold for per 100. what is the percentage loss? ስንገዛው 180 ብር ነበር ያወጣንበት። ኦኬ ለዛ ኮስት ፕራይሱ ስንገዛው 180 ብር ያወጣንበት፣ ሴሊንግ ፕራይሱ በ100 ብር ተሸጠ። የስንት ብር ኪሳራ ማለት ነው? የ80 ብር ኪሳራ መጣ ማለት ነው። what is the percentage loss? ለዛ percentage loss የሚሆነው የስንት ብር ኪሳራ ነው? የ80 ብር ኪሳራ ሲካፈል ኦሪጂናል ኳንቲቲ ወይም ኮስት ፕራይሱ እኛ በስንት ብር ነው የገዛነው? በ180 ብር ሲባዛ በ100% ማለት ነው። 0 በ0 ይጣፋል። ለዛ ስንት ነው? 800 ሲካፈል በ18% ማለት ነው። 18 ሲካፈል በ2 9፣ 800 ሲካፈል ለ2 400። ለዛ ስንት ሆነ ማለት ነው? 44 ሙሉ 4/9% ማለት ነው። Okay, example 28 an article which costs per 150 was sold at a loss of 5%. what was the selling price? እና አርቲክሉ እቃው 150 ብር ነው ኮስት ያደረገው which costs 150 ብር was sold at a loss of 5%. okay, እና percentage loss is 5%. what was the selling price? selling price ስንት ነው? ለዛ selling price ስለማናውቀው x እንበለው። ከዛ ምንድነው የምናደርገው? percentage loss እንግዲህ እንደምናውቀው ከሆነ ኮስት ፕራይሱ ይበልጣል። ኦኬ ኮስት ፕራይስ ማይነስ ሴሊንግ ፕራይስ ኦቨር ሴሊንግ ፕራይስ ታይምስ 100% ነው። percentage loss ስንት ነው? 5% ነው። ከዛ 5% እዚህ ኳስቱ ኮስት ፕራይስ ስንት ነው? 150 ሲቀነስ ሴሊንግ ፕራይሱ x ነው ሲካፈል ኮስት ፕራይስ 150 ብር ሲባዛ በ100%። አሁን እንግዲህ 100% ማለት አንድ ማለት ነው። ኦኬ አንድ ስለሆነ ምንም አያስፈልግም። 5% ደግሞ ማለት 5/100 ማለት ነው። እዚህ ኳስቱ 150 150 minus x
over 150. As when I multiply both sides by 150, what do I get? I get 5 over 100 times 150 is equals to 150 minus x አገኛለሁ ማለት ነው። ከዛ 0 በ0 አጣፋለሁ። በ5 1 በ5 2 ከዛ 15 15 over 2 is equals to 150 minus x. This implies that x is equals to 150 minus 15 over 2. This implies that x is equals to 150 minus 15 over 2, that is 7.5. This implies that x is equals to 142 ብር ከ50 ሳንቲም። ኤክሰርሳይዝ 3F አንደኛ ጥያቄ by selling goods for ብር 175 ብር ከ50 ሳንቲም a merchant made a profit of 17%. How much did the goods cost him? ይሄ ነው እንግዲህ የመጀመሪያው ጥያቄ። by selling goods for 175 ብር ከ50 ሳንቲም ሴሊንግ ፕራይሳችን 175 ብር ከ50 ሳንቲም መርቻንቱ he made a profit of 17%. the percentage profit is 17%. How much did the goods cost him? ኮስት ፕራይሱ ስንት ነው? ኮስት ፕራይሱን ስለማናውቀው ሌትስ ኮል ኢት ኤክስ። የፐርሰንቴጅ ፕሮፊትን ፎርሙላ እናውቃለን። ፐርሰንቴጅ ፕሮፊት ማለት ፐርሰንቴጅ ፕሮፊቱ 17% ነው። ሴሊንግ ፕራይሱ እኛ የሸጥንበት ዋጋ 175 ብር ከ50 ሳንቲም ነው። ስንት ብር እንደገዛ ነው አናውቅም። ኦኬ 100% ማለት ደግሞ አንድ ነው። ለዛ እዚህ አያስፈልግም። ቦት ሳይድስ በኤክስ ብናባዛው ስንት ይሆናል? 17% ታይምስ ኤክስ is equals to 175 ብር ከ50 ሳንቲም ሲቀነስ ኤክስ 17% ማለት 17 over 100 ማለት ነው። ያ ማለት ስንት ማለት ነው? 0.17 ማለት ነው። 0.17 x equals to 175 ብር ከ50 ሳንቲም ሲቀነስ ኤክስ ኤክስን to the left side በወስዳት ስንት ይሆናል? 1.17 x is equals to 175 ብር ከ50 ሳንቲም። This implies that x is equals to 175 ብር ከ50 ሳንቲም ሲካፈል 1.17. This implies that x is equals to ኑሜሬተሩንም ዲኖሚኔተሩን በመቶ ባባዛው ስንት ይሆናል? 17550 ሲካፈል ለ117 ይሆናል ማለት ነው። Thus this implies that x is equals to 150 ማለት ነው። x 150 x ማን ነበር? x ኮስት ፕራይሱ ነበር። ለዛ በ150 ብር ነበር የገዛው ማለት ነው። እቃውን በ150 ብር ገዛው፣ በ175 ብር ከ50 ሳንቲም ሸጠው። ስንት ፐርሰንት አተረፈ? 17% አተረፈ ማለት ነው። ኦኬ አራተኛውን ሞከር። ግርማ bought 200 x for ብር 50 and sells them for 30 cents each. Did he get profit? If so, find his profit percentage. እሺ ይሄ ነው እንግዲህ አራተኛ ጥያቄ። ለዛ ግርማ 200 እንቁላል ነው የገዛው። 200 እንቁላል ገዛ በ50 ብር በአጠቃላይ ማለት በ50 ብር በአጠቃላይ ገዛ። ከዛ ኮስት ፕራይሱ በስንት ብር ነው የገዛው? ኮስት ፕራይሱ ስንት ሆነ ማለት ነው? በ50 ብር ስለገዛው ኮስት ፕራይሱ 50 ብር ሆነ ማለት ነው። ሴሊንግ ፕራይሱ ስንት ነው ማለት ነው? ሴሊንግ ፕራይሱ ያንዳንዱን በስንት ብር ነው የሸጠው? 0.30 ብር ፐር ኤግ ነው የሸጠው። ይሄንን እናባዛለን በስንት? በ200 እንቁላል ስላለ ማለት ነው። እንቁላል ይጣፋል። 2 ስናወጣ 0 ይጠፋል። 30 ሲባዛ በ2 60 ብር ማለት ነው። በ60 ብር ነው የሸጠው። ለዛ በ50 ብር ነበር የገዛው። በስንት ብር ሸጠው? በ60 ብር ሸጠው። ለዛ የመጀመሪያው ጥያቄ ምን ነበር የሚለው? ዲድ ሂ ጌት ፕሮፊት ነው የሚለው። አዎ እውነት ነው፣ አግኝቷል። ፕሮፊት አግኝቷል። የስንት ብር ፕሮፊት? የ10 ብር ፕሮፊት አግኝቷል። if so find this profit percentage ነው የሚለው። ፕሮፊት ፐርሰንቴጁን ካልኩሌት ብናደርግ ፐርሰንቴጅ ፕሮፊት የስንት ብር ፕሮፊት ነው ያገኘው? የ10 ብር ፕሮፊት። ለዛ 10 ሲካፈል ኮስት ፕራይሱ ስንት ነው? 50 ብር ሲባዛ በ100% ማለት ነው። ይሄ ማለት 0 በ0 ይጠፋል። በ5 1 100 ሲካፈል በ5 20 ከዛ ስንት ሆነ ማለት ነው? 20% ሆነ ማለት ነው። ከዛ ፐርሰንቴጅ ፕሮፊቱ 20% ሆነ። እስቲ ቻሌንጅ ፕሮብለም ደግሞ እንሞክር። ሰባተኛ ጥያቄ ምን ይላል? ሾፕ ኪፐር ኤም ሴልስ some goods to A and makes a profit of 15%. ሚስተር ኤን ደግሞ ሪሴልስ to P at a loss of 5%. If P pays 13 ብር and 11 cents, how much did M pay for the goods? እሺ ለዛ ምን ይላል? የመጀመሪያው ሴንስ ሾፕ ኪፐር ኤም ሴልስ some goods to N and makes a profit of 15% ነው የሚለው። ለዛ እንግዲህ ነጋዴ ኤም ለነጋዴ ኤን በስንት ብር ነው የሸጠው? አናውቅም በስንት ብር እንደተሸጠ፣ ግን 15% ፕሮፊት ብቻ አገኘ ነው የሚለው። ኦኬ 15% ፕሮፊት። then N resells to P at a loss of 5%. ኦኬ N ደግሞ እንደገና ለፒ ሸጠ at a loss of 5%. loss of 5%. if P pays ብር 13 ብር and 11 cents, how much did M pay for the goods? P ስንት ብር ነው የከፈለው? P pays 13 ብር and 11 cents. P cost price ስንት ብር ነው? 13 ብር ከ11 ሳንቲም። ኮስት ፕራይስ CP ነው እናውቃለን፣ ግን ኮስት ፕራይስ ኦፍ P
13 ብር ከ11 ሳንቲም ነው። አሁን ጥያቄው how much did M pay for the goods ነው። ስንት ነው M የከፈለው ወይም የኤም ኮስት ፕራይስ ስንት ብር ነው የከፈለው ነው። ኦኬ ስለማናውቀው ይሄንን ኤክስ እንበለው። የኤም ኮስት ፕራይስ አናውቅም፣ የኤም ሴሊንግ ፕራይስንም አላውቅም። ኦኬ ኤም በስንት ብር እንደሸጠ አላውቅም። ለዛ እሱንም ስለማላውቅ በዋይ ብር ልበለው። ኤን በስንት ብር ገዛ? ኤን ደግሞ የኤን ኮስት ፕራይስ ደግሞ ከኤም ነው የገዛው። ለዛ የኤን ኮስት ፕራይስ ደግሞ እሱም ዋይ ነው የሚሆነው ማለት ነው። the selling price of ኤን በስንት ብር ነው የሸጠው? ኤን የሸጠው በ13 ብር ከ11 ሳንቲም ነው። አሁን እንግዲህ እኔ የምፈልገው ኤክስን ነው። አሁን ኤን ሎስ ኦፍ 5% አርጓል ተብለናል። 5% ሎስ ኦፍ 5% is equals to the cost price of Mr. N, cost price of Mr. N minus the selling price of Mr. N divided by the cost price of Mr. N times 100% ነው። This implies that 5% is equals to cost price of Mr. N ስንት ነው? Y ነው። minus selling price 13 ብር ከ11 ሳንቲም ሲካፈል cost price of Mr. N Y ነው እሱ። ኦኬ እቺ 100% አንድ ነች፣ ምንም ጥርጣሬ ጥያቄ የለውም። As this implies when we multiply both sides by y, we get y times 5% is equals to y minus 13 ብር ከ11 ሳንቲም. This implies 5% times y, we get 0.05y is equals to y minus 13 ብር ከ11 ሳንቲም. This implies that 13 ብር ከ11 ሳንቲም is equals to y minus 0.05y. This implies 13 ብር ከ11 ሳንቲም is equals to y minus 0.05y, that is 0.95y. It implies that y is equals to 13.11 divided by 0.95. Okay, ይሄ ማለት እንት ማለት ነው ሁለቱን both sides numerator and denominator በመቶ በመቶ አባዛው 1311 ሲካፈል በ95 ማለት ነው 13.8 ወይም 13 ብር ከ80 ሳንቲም ሆነ ማለት ነው። ይሄ ማን ነው? ይሄ y ነው። ኦኬ 13 ብር ከ80 ሳንቲም። ሚስተር ኤም ደግሞ በስንት ብር ነው የሸጠው ማለት ነው? በ13 ብር ከ80 ሳንቲም ነው የሸጠው። ከዛ አሁን ኤክስን ነው ግን እየፈለኩ ያሉት። ኤም በስንት ብር ሸጠ ሳይሆን ጥያቄው ኤም በስንት ብር ገዛ ነው ጥያቄው። ለዛ ኤምን በስንት ብር እንደገዛ ለማወቅ ያው ኤክስን ማግኘት ማለት ነው። እንግዲህ ሚስተር ኤም 15% ፕሮፊት እንዳገኘ አውቃለሁ። ኤም 15% ፕሮፊት እንዳገኘ is equals to the selling price of Mr. M, cost price of Mr. M divided by the cost price of Mr. M times 100%. አሁን እንግዲህ አስተውሉ። ሚስተር ኤም ከ13 ብር ከ80 ሳንቲም ነው የሸጠው። በኤክስ ብር ነው የገዛው እና ደግሞ 15% ፕሮፊት እንዳገኘ እናውቃለን። ለዛ ፕሮፊት ስላገኘ የገዛበት ዋጋ ማለትም ኤክስ ከ13 ብር ከ80 ሳንቲም ማነስ አለባት። ኤኒዌይስ 15% is equals to selling price of Mr. M 13 ብር ከ80 ሳንቲም ነው የሸጠው ቀንስ cost price of Mr. M x ነው ኦቨር cost price of Mr. M x ነው 100% ማለት ያው አንድ ነው። both sides በኤክስ ማባዛት እንችላለን። ስናባዛ x times 15% is equals to 13 ብር ከ80 ሳንቲም ሲቀነስ x ማለት ነው። 15% times x ስንት ነው? 0.15x ማለት ነው። ስለዚህ equals to 13 ብር ከ80 ሳንቲም ሲቀነስ x. As when I add x to both sides, I get 1.15x is equals to 13 ብር ከ80 ሳንቲም, which implies that x is equals to 13 ብር ከ80 ሳንቲም ሲካፈል 1.15. If I multiply both the numerator and denominator by 100 over 100, I get 1380 ሲካፈል ለ115 ኤክስ እንትሆነ ማለት ኤክስ 12 ብር ሆነ ማለት ነው። ለዛ ምንድነው እየተባልን ያለ ነው? ሚስተር ኤም በ12 ብር ገዛ ማለት ነው። በ12 ብር ነው የገዛው። በ12 ብር ገዛ፣ በ13 ብር ከ80 ሳንቲም ሸጠ። 1 ብር ከ80 ሳንቲም አልተረፈ። ለማን ሸጠው? ለሚስተር ኤም። ሚስተር ኤም በ13 ብር ከ80 ሳንቲም ገዛ። ከዛ ኪሳራ 15% ከስሮ በ13 ብር ከ11 ሳንቲም ሸጠ። ለማን? ለሚስተር ፒ። ሚስተር ፒ ያው በ13 ብር ከ11 ሳንቲም ገዝቷል ማለት ነው። ለዛ ምን ነበር ጥያቄው? how much did M pay for the goods? ስንት ነበር ኤም የገዛው? ኤም በ12 ብር ነው የገዛው ማለት ነው። አለቀ። እሺ ስምንተኛ ጥያቄ a profit of 24% was made when a book was sold for 34 ብር and 10 cents. Find the selling price that would have given a profit of 28%. Okay? እሺ አሁን ይሄ ነው እንግዲህ ስምንተኛ ጥያቄ እና መጽሐፉ በ34 ብር ከ10 ሳንቲም ሲሸጥ የ24% ፕሮፊት ያገኛል። አሁን የ28% ፕሮፊት ለማግኘት በስንት ብር ነበር መሸጥ የነበረበት ነው ጥያቄው። ሴሊንግ ፕራይሱ ስንት ነበረ? ሴሊንግ ፕራይሱ 34 ብር ከ10 ሳንቲም
ኮስት ፕራይሱ አናውቅም እንበል። ከዛ ፐርሰንቴጅ ፕሮፊቱ ስንት ሆነ? ኦኬ በኤክስ ገንዘብ ገዝተን በ34 ብር ከ10 ሳንቲም ስንሸጠው ያገኘነው ፕሮፊት ስንት ነበር? 24% ነው ያገኘነው ፕሮፊት። ለዛ ኮስት ፕራይስን መጀመሪያ እናገኝ። 24% is equals to selling price minus cost price over cost price times 100%. ኦኬ ለዛ 24% is equals to selling price 34 ብር ከ10 ሳንቲም ሲቀነስ ኮስት ፕራይሱ x over cost price x 100% ማለት አንድ ነው። ጥሩ ከዛ both sides በx እናባዛ x times 24% is equals to 34 ብር ከ10 ሳንቲም ሲቀነስ x 24% times x that is what 0.24x is equals to 34 ብር ከ10 ሳንቲም minus x. This implies that when I add x to both sides I get 1.24x is equals to 34 ብር ከ10 ሳንቲም, which implies that x is equals to 34 ብር ከ10 ሳንቲም over 1.24 which is equals to 3410 ብር ሲካፈል ለ124. this x is ነው 27.5 x ማን ነበር? ኮስት ፕራይስ ነው። ለዛ የተገዛው በስንት ብር ነው? የተገዛው በ27 ብር ከ50 ሳንቲም ማለት ነው። ሰውየው በ27 ብር ከ50 ሳንቲም ገዛ። በስንት ብር ሸጠው? በ34 ብር ከ10 ሳንቲም ሸጠው። ከዛ አሁን ጥያቄው እንግዲህ find the selling price that would have given a profit of 20%. 28% ፕሮፊት ለማግኘት ሴል በስንት ብር ነበር መሸጥ የነበረበት ነው። ኦኬ ለዛ ምን ፈልገው እንግዲህ ፐርሰንቴጅ ፕሮፊታችን 28% እንዲሆንልን ነው የምንፈልገው። እኛ እቃውን የገዛነው በስንት ብር ነው? በ27 ብር ከ50 ሳንቲም። ለዛ በስንት ብር ነው መሸጥ ያለብን ነው ጥያቄው። ፕሮፊት ስንት ነው? 28% ነው። 28% is equals to selling price y minus cost price 27 ብር ከ50 ሳንቲም ሲካፈል 27 ብር ከ50 ሳንቲም ሲባዛ በ100%. ግን ያው 100% አንድ ነው ብለናል። 28% ሲባዛ በ27.50 is equals to y minus 27.50 0.28 times 27.50 is equals to y minus 7.50 28 over 100 times 27.5 ማለት ደግሞ ስንት ማለት ነው? 275 ሲካፈል 10 ማለት ነው። ይሄ ማለት ስንት ማለት ነው? 28 ሲባዛ 275 ሲካፈል ለ1000 ማለት ነው። is equals to y minus 27.5 7700 ሲካፈል ለ1000 is equals to y minus 27.5 20 በ20 ይጣፋል። ከዛ 77 ሲካፈል 10 7.7 ማለት ነው። 7.7 is equals to y minus 27.5 which implies that 7.7 plus 27.5 is equals to y and implies that what is y? y is 35.2 plus y ስንት መሆን አለበት ማለት ነው? 35.2 መሆን አለበት ማለት ነው። ለዛ ሴሊንግ ፕራይሱ ስንት መሆን አለበት? 35 ብር ከ20 ሳንቲም መሆን አለበት። በ27 ብር ከ50 ሳንቲም ሰውየው ገዝቶ በ35 ብር በ20 ሳንቲም ቢሸጠው 28% ፕሮፊት እናገኛለን ማለት ነው። ኦኬ 3.3.2 ገብተናል። ሲምፕል ኢንተረስት ምንድን ነው የሚለው ነው። ሲምፕል ኢንተረስት ማለት ያው ወለድ ማለት ነው። ኦኬ ባንካችሁ ውስጥ አሁን ብር ብታስቀምጡ ከ10 ዓመት በኋላ ብትመጡ ያ ገንዘብ ዝም ብሎ ቁጭ ብሎ አይጠብቃችሁም። ራሱ ገንዘብ ትንሽ ጨምሮ ይጠብቃችኋል እና ወለድ የሚባለው እና ስንት ብር ነው የሚጨምረው ነው። እሱ ነው ካልኩሌት የምናደርገው። እዚህ ደግሞ when money is lent particularly for business the borrower is expected to pay for the use of the money. The amount of money borrowed is called the principal and the charge made for the use of the money is called the interest. Interest on money borrowed is paid at definite time intervals. Okay monthly ሊሆን ይችላል፣ በየወሩ የሚከፈለው ይችላል፣ quarterly, half yearly or yearly. It is usually reckoned as a percentage of the principal for the period stated until the loan is repaid. The interest paid on the original principal, okay, on the original principal only during the whole interest period, we call it the simple interest. Simple interest can be expressed in terms of the basic interest formula as follows. Interest is equals to principal times rate times time. Okay, and example 29, if per 1200 is invested at 10% simple interest per annum, then what is the amount after 5 years? ፕሪንሲፓላችን ስንት ነው? 1200 ብር ነው። ኦኬ ብር 1200 it is invested at 10% simple interest. ኦኬ ለዛ ሬቱ ስንት ነው? ሬቱ 10% ነው። 10% ይወልዳል በየአመቱ 10% simple interest per annum ማለት በአመት ማለት ነው። then what is the amount after 5 years? ስንት ብር ይሆናል ነው
ከ5 ዓመት በኋላ ስንት ብር ይሆናል ነው እንግዲህ ጥያቄው 5 years ለዛ ኢንተረስቱ ስንት ነው የሚወልደው ወለዱ አሁን ኢንተረስቱ ፕሪንሲፓል ታይምስ ሬት ታይምስ ታይም ፕሪንሲፓሉ ስንት ነው 1200 ብር ሲባዛ ሬቱ 10% ሲባዛ ታይሙ 5 years ማለት ነው ኦኬ ዚኳስ 1200 ሲባዛ 10% ማለት 10 over 100 ማለት ነው ሲባዛ በ5 እሺ 20 በ20 ይጣፋል እዚህ ያለው 12 ሲባዛ እዚህ 12 አለ እዚህ 5 አለ 12 ሲባዛ በ5 ስንት ነው 60 60 ሲባዛ በ10 600 ብር ነው ማለት ነው እዛ ወለዱ ብቻ 600 ብር ይሆናል ነው በ5 ዓመት ውስጥ 600 ብር ይወልዳል ግን ከዛ የተጠየቀው ግን እሱ አይደለም ወለዱ ስንት ነው ሳይሆን what is amount ስንት ብር ይሆናል ነው በአጠቃላይ ኦኬ ወለድ በአጠቃላይ አማውንቱ ስንት ይሆናል the amount is going to be the interest which is 600 ብር plus what was the principal was 1200 ብር ነው ኦኬ ከዛ በአጠቃላይ ስንት ሆነ 1800 ብር ሆነ ማለት ነው ኦኬ ከምኑ ጋር ከኢንተረስቱ ጋር 1200 ብር ነበር ያስቀመጥነው በ10% ሬት ሲምፕል ኢንተረስት ሬት በታይሙ ደግሞ ከ5 ዓመት በኋላ ብንመጣ ስንት ብር ሆኖ ይጠብቀናል 1200 ብር 1800 ብር ሆኖ ይጠብቀናል ማለት ነው example 30 how long will it take ብር 300 to double itself if it is invested at a rate of 5% simple interest per annum ይሄ ነው እንግዲህ example 30 እና how long will it take ብር 300 ብር to double itself okay to double itself ማለት 600 ብር የሚሆነው መቼ ነው if it is invested at the rate of 5% simple interest per annum ከዛ 600 ብር ከሆነ 300 ብር አስቀምጠን 600 ብር ካገኘን በምን ያህል ጊዜ ነው 600 ብር የሚሆነው ከዛ ስንት ብር ወለደ ማለት ነው 300 ብር አስቀምጠን 600 ብር ከሆነ ስንት ብር ወለደ 300 ብር ወለደ ማለት ነው ኦኬ ለዛ ኢንተረስቱ 300 ብር ወለደ ኦኬ ፕሪንሲፓሉ ስንት ነው 300 ብር ነው ራሱ ኦኬ እኛ መጀመሪያ ላይ ያስቀመጥነው ገንዘብ ነው 300 ብር ነው ሬቱ ስንት ነው ሬቱ 5% ነው በአመት የሚወልደው ለዛ ኢንተረስት ደግሞ የኢንተረስት ፎርሙላ እናውቃለን PRT ነው ኦኬ ለዛ ከስንት ዓመት በኋላ ነው እንግዲህ T ስንት ነው T I over PR ነው ኦኬ I ስንት ነው I ማለት 300 ብር ነው ኦቨር ፕሪንሲፓል እኛ ያስቀመጥነው 300 ብር ሲባዛ ሬት 5% ነው የሚወልደው ኦኬ 20 በ20 ይጣፋል 300 ሲካፈል 3 ሲባዛ በ5 15 ከዛ ከ20 ዓመት በኋላ ነው እንግዲህ ገንዘቡ ራሱን ደብል የሚያደርገው ወይም 300 ብር ኢንተረስት የምናገኘው ማለት ነው ከዛ ምን ያህል ጊዜ ይፈጃል how long ነው የሚለን ምን ያህል ጊዜ ይፈጃል 20 ዓመት ይፈጃል ማለት ነው example 31 find the simple interest of ብር 700 at 12% rate for 3 months ያስቀመጠኛ ብር 700 ብር ሬቱ ስንት ነው በአመት 12% ነው እዚህ አልተጻፈም ግን በአመት ብለን ነው አስዩም የምናደርገው እና ታይም ደግሞ 3 months ነው የተባለው 3 months ማለት እንግዲህ ሁሌ በአመት መሆን አለበት ከዛ 3 over 12 year ማለት ነው ኦኬ 3 over 12 ማለት በ3 1 በ3 4 which is 1/4 of a year ማለት ነው ኦኬ 1/4 of a year that time 1/4 of a year አዛ ሲምፕል ኢንተረስቱ ስንት ነው ሲምፕል ኢንተረስቱ I ነው እንግዲህ ሲምፕል ኢንተረስት ዝጋሱ PRT ነው አዛ P ስንት ነው 700 ሲባዛ በሬት 12% ሲባዛ በታይም 1/4 ነው አዛ 20 በ20 እናጣፋለን በ4 1 በ4 3 7 ሲባዛ በ3 21 አዛ 21 ብር ወለድ ይወላል ነው example 32 the simple interest for 9 months at 8% is ብር 30 ብር ከ50 ሳንቲም find the principal ይሄ ነው እንግዲህ example 32 the simple interest for 9 months ኦኬ ታይሙ ምን ያህል ነው ለ9 ወር ኦኬ for 9 months እንግዲህ በምን ማለት ነው 9 over 12 year ማለት ነው 9 over 12 year ማለት በ3 4 ማለት ነው ከዛ 3/4 of a year ማለት ነው ኦኬ that is the time at 8% ሬቱ ስንት ነው 8% simple interest per annum እና ብሩ ደግሞ ስንት ብር ነው is ኦኬ ኢንተረስቱ ነው የተነገራችሁ the simple interest is for 9 months at 8% is 37 ብር and 50 cents ለዛ ኢንተረስቱ I ስንት ነው 37 ብር ከ50 ሳንቲም find the principal ፕሪንሲፓሉ ማን ነው እንደምናውቀው ከሆነ እንግዲህ interest is equals to PRT ነው ኦኬ አሁን እየፈለግን ያለው ግን ማን ነው P ነው P ማለት ነው I over RT ማለት ነው I ስንት ነው I 37 ብር ከ50 ሳንቲም ሲካፈል ሬት 8% ሲባዛ ታይም 3/4 of a year በአመት መሆን አለበት ብለናል 37 ብር ከ50 ሳንቲም ሲካፈል 8% 8 over 100 ሲባዛ 3 over 4 ማለት ነው ይሄ ስንት ነው 30 ብር ከ50 ሳንቲም ሲካፈል 8 ሲባዛ ኦኬ በ4 1 በ4 2
ኦኬ ፕላስ ሲባዛ በ3 6 ኦቨር 100 which is equals to 30 ብር ከ50 ሳንቲም ሲባዛ በ100 ኦቨር 6 ይሄ ማለት 3750 ሲካፈል ለ6 ማለት ነው 625 ብር ነው ማለት ነው እንግዲህ ያስቀመጠው ፕሪንሲፓሉ 625 ኤግዛምፕል 33 ብር 80 is earned on ብር 1600 in 6 months at what rate of simple interest has the interest been earned ብር 80 it is earned on ብር 1600 እንግዲህ አሁን እዚህ ጋር ኢንተረስቱ ማን ነው ማለት ነው ኢንተረስቱ 80 ብር ነው ኦኬ ኢንተረስቱ 80 ብር ፕሪንሲፓሉ ደግሞ 1600 ብር ነው ማለት ነው ለዛ ታይሙ ስንት ነው ማለት ነው 6 months ማለት 6 months ማለት ነው 6 over 12 year ማለት ነው 6 over 12 year ማለት ያው 1 over 2 year ማለት ነው እንግዲህ ግማሽ ዓመት ማለት ነው at what rate of simple interest has the interest been earned ሬቱ ስንት ነው ነው ደግሞ ጥያቄው ኢንተረስቱ ስንት ነው ኢንተረስት goes to PRT ነው ኢንተረስታችን ስንት ነው ኢንተረስታችን 80 ብር ነው ኦኬ አሁን ግን ሬቱን እየተጠየቀን ያለ ነው ለዛ ሬቱ ስንት ነው ማለት ነው ሬቱ R goes to I over PT ነው ለዛ R ስንት ነው R goes to I ኢንተረስቱ ስንት ነው ኢንተረስቱ 80 ብር ሲካፈል ፕሪንሲፓሉ 1600 ብር ሲባዛ ታይሙ ስንት ነው 1 over 2 year ማለት ነው 1 over 2 በሁለት አንድ በ1600 ሲካፈል ለ2 800 ነው ኦኬ ለዛ 80 ሲካፈል ለ800 ይሄ ማለት ስንት ማለት ነው 1 over 10 ማለት ነው ለዛ ሬታችን R is equals to 1 over 10 ነው ይሄንን በ10 over 10 ባባዛ ስንት ይሆናል 10 over 100 ነው እንግዲህ ሬት ሁሌ በፐርሰንት ብናስቀምጠው ይመከራል እዛ አሁን ዲኖሚኔተር ላይ 100 ስለሆነልኝ ይሄ ምን ማለት ነው 10% ያስቀምጣለሁ እስቲ ኤክሰርሳይዝ 3G ሞክር ቻሌንጅ ፕሮብሌሙን ብንሰራ ምን ይላል 8ኛ over what period of time will be ብር 500 amount to ብር 900 at the rate of 8% simple interest t ስንት ነው እንግዲህ over what period of time will be ብር 500 amount to ብር 900 ሬቱ ስንት ነው ሬቱ 8% simple interest ኦኬ ፕሪንሲፓሉ እኛ ስንት ብር ነበር ያስቀመጥነው 500 ብር ነበር ያስቀመጥነው ኦኬ ለዛ ከ500 ብር ተነስቶ 900 ብር ስለገባ ስንት ብር ወለደ ማለት ነው 400 ብር ወለደ ማለት ነው ኢንተረስቱ ስንት ነው 400 ብር ነው 400 ብር ወልዷል ኢንተረስት is equals to ያው PRT ታይሙን ነው እየፈለገን ያለ ነው ለዛ T is equals to I over PR okay this implies that what is T I ነው I the interest 400 ብር ነው የወለደው divided by the principal 500 ብር ሲባዛ በሬቱ ስንት ነው 8% ለዛ 20 በ20 እናጣፋለን ይሄ ስንት ነው 400 ሲካፈል 8 ሲባዛ በ5 40 400 ሲካፈል በ40 10 ማለት ነው 10 አመት ነው የሚፈጀው እሺ ዘጠነኛን እንሞክር ኤማምቦሮስ ብር 800 for 2 years at simple interest rate of 20% what is the total amount that must be repaid ይሄ ነው እንግዲህ ዘጠነኛ ጥያቄ እና ምንድነው የሚለው ኤማምቦሮስ 800 ብር ነው የሚለው ለዛ የተበደረው 800 ብር ስለሆነ ፕሪንሲፓሉ ማለት 800 ብር ነው ማለት ነው ለዛ ታይሙ ለ2 አመት ነው የተበደረው at a simple interest rate of ሬቱ 20% ነው ለዛ what is the total amount that must be repaid ስንት ብር ነው መከፈል ያለበት ነው ለዛ መጀመሪያ ወለዱን ካልኩሌት እናደርገው I is equals to PRT ኦኬ P ማን ነው P 800 ብር ሲባዛ ሬቱ 20% ሲባዛ በስንት አመት ውስጥ በ2 አመት ውስጥ ለ0 በ0 ይጣፋል 20 ሲባዛ በ2 40 ሲባዛ በ8 ከዛ 320 ብር ወለድ ወልዶበታል ኦኬ ለዛ ያው 800 ብሩን የተበደራትን የግድ መመለስ አለበት ምንም ጥያቄ የለውም አማውንት እዚህ ኳስቱ ከዛ ግን ከ800 ብሩ ተጨማሪ ግን አዲስ ወለድ የሚጨመርበት 320 ብር ተጨማሪ መመለስ አለበት ማለት ነው ለአበዳሪዎቹ ከዛ 800 ሲደመር 320 1120 ብር መመለስ አለበት ማለት ነው 800 ብር የተበደረው እውነት ነው ግን ሲመልስ ግን ከ2 አመት በኋላ 1120 ብር ነው መመለስ ያለበት ለምን ያው ወለዱ 320 ብር ስለገባበት ማለት ነው ለዛሬ ነበረኝ ይሄንን ይመስል ነበረ እና ስልካችሁ በግራ በኩል ያሉትን የሚመስል ከሆነ በስታር 127 መሰላል ልትደግፉ ትችላላችሁ ደግሞ ታች ስልክ ደግሞ ካላችሁ በቴሌብር መጠቀም ትችላላችሁ ማለት 09962942 አሁን እዚህ ጋር እንደምናየው ከሆነ እንዴት እንደምንልክ ነው ያሳየን የሚችለው አመሰግናለሁ ላይክ ሰብስክራይብ እና ሼር ማድረግ አይዘንጉ እስከሚቀጥለው ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ